በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባለ ጰራቅሊጦስ የቤተ ክርስቲያን የልደት ቀን። እኔ የአባቴን ተስፋ ለእናንተ እልካለሁ፣ እናንተ ግን ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ተቀመጡ። የሉቃስ ወንጌል ምዕራፍ 24 ቁጥር 49። ጰራቅሊጦስ ማለት የግሪክ ቃል ሲሆን ከሦስቱ አካላት አንዱን እግዚአብሔር መንፈስ ቅዱስን የሚገልጥ ነው። ትርጉሙም የሚያጸና፣ የሚያነጻ፣ የሚያጽናና፣ የሚያረጋጋ ማለት ነው። በተጨማሪም ጰራቅሊጦስ ማለት ምስጢር ገላጭ፣ ይቅር ባይና ደስታን የሚሰጥ ማለት ነው። በዓለ ጰራቅሊጦስ ከዘጠኙ የጌታችን አበይት በዓላት አንዱ ሲሆን መንፈስ ቅዱስ ለሐዋርያት የወረደበትን ቀን የምናስብበት በዓል ሲሆን በዓሉ ጌታችን ባረገ በአስረኛው ቀን ከሙታን ተለይቶ በተነሳ በአምሳኛው ቀን ይከበራል። የመንፈስ ቅዱስ ጸጋ በግልጥ ለአዲስ ኪዳን ቤተ ክርስቲያን የተገለጠው ቅዱሳን ሐዋርያት፣ አርድእትና ቅዱሳት አንስት ከእመቤታችን ጋር በአንድነት ለጸሎት ለምስጋና ተሰብስበው እያለ ነው። አምሳው ቀን በተፈጸመ ጊዜ ሁሉም በአንድነት በአንድ ቦታ ተሰብስበው ነበር እንዲል ሐዋርያት ሥራ ምዕራፍ 2 ቁጥር 1። በነቢያትና በሐዋርያት መሠረትነት የቆመች ኦርቶዶክሳዊት ቤተ ክርስቲያን በዓለ ጰራቅሊጦስን በሐዋርያት ዘመን እንደነበረው ከጌታችን ትንሣኤ በኋላ በአምሳኛው ቀን ታከብራለች። ቅዱስ ዮሐንስ አፈወርቅ በዓለ ጰራቅሊጦስን የቤተ ክርስቲያን የልደት ቀን ሲል ጠርቶታል። በመንፈስ ቅዱስ የምትመራው የአዲስ ኪዳን ቤተ ክርስቲያን በመንፈስ ቅዱስ ጸጋ ተመልታ ለሰው ልጆች ሁሉ እውነተኛ የክርስቶስን ወንጌል መስበክ የጀመረችበት ቀን ነውና። በዘመነ አዲስ ከሚከበሩ በዓላት ብዙዎቹ በዘመነ ብሉይ የነበሩ ምሳሌዎች አሏቸው። ከእነዚህ አንዱ በዓለ ጰራቅሊጦስ ነው። ነቢየ እግዚአብሔር ሙሴ በኦሪት መጻሕፍት እንደገለጠልን እስራኤል ዘሥጋ በዓለ ፋሲካን ማለትም እስራኤል ዘሥጋ ከግብፅ ባርነት ነፃ የወጡበትን ካከበሩ በኋላ ሰባት ሳምንታትን ቆጥረው በአምሳኛው ቀን በዓለ ሰዊት የእሸት በዓል ያከብሩ ነበር። ይህንንም በኦሪት ዘሌዋውያን ምዕራፍ 23 ከቁጥር 15 እስከ 22 በኦሪት ዘጸአት ምዕራፍ 34 ቁጥር 22 እና እንዲሁም በኦሪት ዘኍልቍ ምዕራፍ 28 ቁጥር 26 ላይ ተጽፎ እናገኘዋለን። ይህ የብሉይ ዘመን ታሪክ ሊመጣ ላለው ለክርስቶስ ቤዛነት ምሳሌ ነበር። 120 ቤተሰብ ማለትም 12ቱ ሐዋርያት፣ 72ቱ አርድእትና 36ቱ ቅዱሳት አንስት ከጌታችን ትንሣኤ በኋላ ሞገሳቸውን እመቤታችን ቅድስት ድንግል ማርያምን በመካከል አድርገው በፍጹም አንድነት በጸሎት እየተጉ ጌታችንና መድኃኒታችን ኢየሱስ ክርስቶስ የሰጣቸው የተስፋ ቃል የሚፈጸምበትን ዕለት በእምነትና በተስፋ ይጠብቁ ነበር። እንግዲህ እናስተውል። እመቤታችን ቅድስት ድንግል ማርያም ግን ከቅዱሳን ሁሉ በላይ ናትና ክብሯ ከመቶ ሀያው ቤተሰብ ጋር አንድ አይደለም። በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ መልአኩ ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት ተብሎ እንደ ተጻፈ፣ እንዲሁም በቁጥር 35 ላይ መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ ስለዚህ ደግሞ ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል እንደሚል እመቤታችን የመንፈስ ቅዱስን ጸጋ ለመቀበል እንደ ሌሎች ቅዱሳን
በኋላ አምሳን መጠበቅ አላስፈለጋትም። ከአቧ አብራክ ከፍሎ የጠበቃት በማጸናህና ያከበራት በቅዱስ ገብርኤል ብስራት ክብሯን የገለጠ እግዚአብሔር መንፈስ ቅዱስ በተለየ ክብር ቀድሷታልና። ከቅዱሳን ሐዋርያት የሚበዙት ከጌታችን ከኢየሱስ ክርስቶስ ሞት በኋላ አይሁድን ፈርተው ይሸሹ ነበር። ከአይሁድ ፍርሃት ሙሉ በሙሉ መላቀቅ ያልቻሉ ደቀ መዛሙርቱ ጌታችን ኢየሱስ ክርስቶስ ከነርሱ ተለይቶ እንደሚያርግ ሲነግራቸው አዘኑ። ለተልእኮ የጠራቸው ዓለምን በወንጌል ብርሃን እንዲያበሩ የመረጣቸው ጌታችን ግን ለድካማቸው አሳልፎ አልሰጣቸውም። ከትንሣኤው በኋላ እስከ እርገቱ ድረስ ለአርባ ቀናት የተገለጠላቸው እምነታቸውን አጸናላቸው፣ ቅዱስ ቃሉን አስተማራቸው፣ ለአዲስ ኪዳን ቤተ ክርስቲያንም መሠረት የሆነ መንፈሳዊ ሥርዓትን አሳያቸው። ሰብሳቢ ጠባቂ እንደሌላቸው የሞት ልጆች የሚሆኑ መስሏቸው ነበርና ወላጆች እንደሌላቸው ልጆች አልተዋችሁም አላቸው። ዮሐንስ ወንጌል ምዕራፍ 14 ቁጥር 18። ስለ ስሙ መከራን ለመቀበል እንዲጸኑ የሚያጸና መንፈስ ቅዱስን ያስፈልጋቸው ነበርና እኔ የአባቴን ተስፋ ለእናንተ ልካለሁ፣ እናንተ ግን ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ተቀመጡ በማለት ተስፋ ሰጣቸው። እነርሱም ይህን አምላካዊ ቃል መሠረት በማድረግ በኢየሩሳሌም በጽርሐ ጽዮን በማርቆስ እናት በማርያም ቤት ሁሉም በአንድ ልብ ሆነው ተሰብስበው ሳሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ባረገ በአስረኛው ቀን በተነሳ በአምሳኛው ቀን የጰራቅሊጦስ ዕለት ጠዋት በሦስት ሰዓት ለቅዱሳን ሐዋርያት መንፈስ ቅዱስ በእሳት አምሳል ወረደላቸው። ከዚህ በኋላ ፍርሃት ከውስጣቸው ወጣ፣ መንፈሳዊ ድፍረት አገኙ፣ የአገሩ ሁሉ ቋንቋ ተገለጸላቸው። ከእነርሱም ጋር በሰባ ሁለት ዓይነት ቋንቋ ተናገሩ። ሕዝቡም እነዚህ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? በማለት ተገረሙና አመንትተው እርስ በርሳቸው እንጃ ይህ ምን ይሆን አሉ። ሌሎች ግን ጉሽ ወይን ጠጅ ጠጥተው ሰክረው ነው አሉ። ነገር ግን ቅዱስ ጴጥሮስ ከአስራ አንዱ ጋር ቆመ፣ ድምፁንም ከፍ አድርጎ እንዲህ ብሎ ተናገራቸው። የይሁዳ ሰዎች፣ በኢየሩሳሌምም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ገና ሦስተኛ ሰዓት ነውና። ነገር ግን ይህ በነቢዩ ኢዩኤል የተነገረው ይፈጸም ዘንድ ነው። ይህም እግዚአብሔር ይላል፣ በኋለኛይቱ ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። ደግሞም በዚያች ወራት በወንዶችና በሴቶች አገልጋዮች ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ፣ ድንቆችንም በላይ በሰማይ ምልክቶችንም በታች በምድር ደምም እሳትም የጢስ ጭጋግም ይሆናል። የታወቀችዋም ታላቋም የእግዚአብሔር ቀን ሳትመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል። ይህን መሠረት በማድረግ ሊቀ ሐዋርያት ቅዱስ ጴጥሮስ እጅግ ድንቅ ትምህርትን አስተማረ። ሕዝቡም ቅዱስ ጴጥሮስ በሰጠው ትምህርት ልባቸው ተነካ። ቅዱስ ጴጥሮስንና ሌሎቹንም ሐዋርያቶች ወንድሞች ሆይ ምን እናድርግ አሏቸው። ቅዱስ ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። በዚህ ቀን 3000 ሰዎች አምነው ተጠመቁ። ቅዱሳን ሐዋርያት መንፈስ ቅዱስን ተቀብለው የሞቱና የትንሣኤው ምስክሮች ሆኑ።
የመንፈስ ቅዱስ ጸጋ በእነርሱ ላይ ሲያድር ለቤተ ክርስቲያን ጉዞ አዲስ ምዕራፍ ተከፈተ። መንፈስ ቅዱስ የሚሰጠው ሰዎች መንፈሳዊ ሥራ እንዲሰሩና ሌሎችን ወደ እግዚአብሔር እንዲስቡ እነርሱም በረከትን እንዲቀበሉ ነው። ይህም የመንፈስ ቅዱስ ስጦታ ልዩ ልዩ እንደሆነ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ እንዲህ በማለት ዘርዝሮታል። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብ ለጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ ዕውቀትን መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያከፈለ ያደርጋል። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 11። ቅድስት ቤተ ክርስቲያን በመንፈስ ቅዱስ ያላትን እምነት ስትገልጥ እንዲህ በማለት ነው። በመንፈስ ቅዱስ እናምናለን፣ እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ ከአብ ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። ሊቁ አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር የመንፈስ ቅዱስም ስም የቅድስና የመገኛ ነው በማለት መንፈስ ቅዱስ የቅድስና ምንጭ እንደሆነ ገልጾታል። ቅዱስ ባስሊዮስ በቅዳሴው ሃሌሉያ ቅዱስ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር መንፈስ ቅዱስ ንጹሕ፣ ክቡር፣ ልዩ ነው በማለት አምላካዊ ስሙን ጠርቶ አመስግኖታል። ያንተ የሕይወት መንፈስ ቅዱስ የአባትህ መንፈስ ከቀማኛ ለማዳን የሚችል እርሱ ደግሞ በረድኤት ወደ እኔ ይምጣ። ያንተ መንፈስ የወለደ የባሕሪ አባት ከብርቱ እጅ ለማዳን የሚችል መንፈስ ወደ እኔ ይምጣ። ከሚከራከር መበጀት የሚችል ያንተ የላከህም የአባትህ መንፈስ የተሰወረውን ሐሳብህን የሚያውቅ የአባትህንም የተሰወረውን ሐሳብ የሚያውቅ የአባትህን የሕሊናውን ሐሳብ የሚመረምር መንፈስ ይምጣ። አንተ የወደደኸውን አባትህንም ደስ የሚያሰኘውን ሥራ ልብ እንዲያስደርገኝ ያንተን ምስጢር የባሕሪ አባትህን ምስጢር የሚያውቅ መንፈስ ይምጣ። ያንተን ትእዛዝ ከአንተ ጋር ትክክል የሆነውንም አባትህን ትእዛዝ ለመሥራት እንዲያበረታታኝ አብን ከአንተና ከመንፈስ ቅዱስ በቀር በባሕሪ የሚያውቀው የለምና። አርጋኖን ዘሁድ ከቁጥር 5 እስከ 7። የአብ ጸጋ፣ የወልድ ፍቅር፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። አሜን። ተመስሎ
ነው።